إنكلسيف كونيم كابتوز نبرنايو كابتوز نقدمي تنريو نعرف إذا حشة إنكلسيفيتي ذلو كونسل كونيم የተቋቋመው አማካሪ ካውንስል ሁሉን አካታች ነው ከነበርንበት በተሻለ መንገድ ወደፊት የሚያስከድ ካውንስል ነው የሚሆነው አካታች በመሆኑ ደግሞ በርካታ ሐሳቦች ያስተናግዳል አንድ ትልቅ ማህበራዊ ኢኮኖሚያዊ ውይይቶች የሚደረጉበት ካውንስል ባህሪ ይይዛል ካውንስሉ በውስጡ ከያዛቸው ትልልቅ ኃላፊነቶች አንዱ በትግራይ በህግ የተቋቋሙት የልማት ተቋማት ተጠሪነታቸው ለካውንስሉ ይሆናል ለሚለው በተጨማሪም የፍትህ ተቋማት ሚዲያ በዚህ ስር ይሆናሉ ተብሎም ነው የሚጠበቀው የተወሰነው በዚህ ነው ልማት ትካላት نابت كونسل تتوعد كون يوم يبليو تصدي قزل الدوكيمنت ناي تقرأي دانينات ميديا أو تحت نايزو كونسل زي قزل كون يوم تواهيلو يتوسينو زلو ناي بريتوريا سمم معنات أو تقوار نموعل عبي ولا حتى هيو كمو الناس راح يقولوا سرح كم زلو يتقميت زلو كمو من سلو بزحات اللو هذا عبي الفورميزي የፕሪቶሪያው ስምምነት ተግባራዊ ለማድረግ ከፍተኛ ትኩረት ሰጥቶ ዋነኛው ስራው አድርጎ መስራት እንዳለበት ነው የተቀመጠው እንደዚህ የመሰሉ ሌሎች ስራዎችም አሉት ይህ ትልቅ ለውጥ ነው ከፌደራል መንግስት ጋር በመግባባትም የኢትዮጵያ ማኔጅመንት ኢንስቲትዩት መጥተው የትግራይ ግዛዊ መንግስት ካቢኔ ምን መምሰል አለበት የሚል ጥናት ተጠናቋል ወደ ተግባር መሸጋገር ብቻ ነው የሚቀረው ናይ ማዕከላዊ መንግስቲ በመስማማት ናይ ኢትዮጵያ ማኔጅመንት ኢንስቲትዩት መጽዮም ናይ ትግራይ ግዛዊ መንግስቲ ካቢኔው ከመይ ይሁን ዝብል ጽንዓት ተወዲያለሁ ናብ ኢምፕሊመንቴሽን ትራሕ ይተርፎ ዘለዎ